እንዴት ናችሁ? መዓዛ ነኝ ከባህሌቲዮ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ለቀይ ወጥ ማባያ የሚሆን ማለት ለምስር ወጥ፣ ለድንች ወጥ እንደዚህ ላሉ ነገሮች ማባያ የሚሆን ወይም ብቻውን ብትበሉት በጣም የሚጣፍጥ የሽሮ ፍትፍት እንሰራለን። መቼም አንድ ጊዜ በህይወታችሁ እንኳን ቀምሳችሁት ሊሆን ይችላል። ብዙ ጊዜ አልተለመደም፣ አንበላውም አይደለ? ግን በጣም ነው የሚጣፍጠው። በፍጥነት እንደዚህ ሳይመቸን ሲቀር ብቻውን ቢሆን ጨጓራ ለሚያማቸው ሰዎች ብዙ ጊዜ ይበሉታል ይሄን ነገር። እንደሰማሁት ደግሞ አንዳንድ ጊዜ ብዙ መጠጥ ጠጥተው አንጎበር የያዛቸው ሰዎች ጧት ላይ ይመገቡታል ይባላል። ለምን እንደሆነ የሚመገቡት ግን አላውቅም። እሱን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። የምለቃቸው ቪዲዮዎች እንዲደርሷችሁ ኦል የሚለውንም ተጫኑ፣ ሁሉም እንዲደርሳችሁ። አሁን ወደ ቪዲዮ እንሄዳለን። መጀመሪያ የምናደርገው ምንድነው? ከሽሮ ላይ የምንፈልገውን ያህል እንወስዳለን። ሁሉንም ልፈትፍተው። ምን ያህል እንደተጠቀምኩ እንድታዩት ብዬ ነው። ከዛ እዚህ ጋር ውሃ አለኝ። ዘይት ኦሊቭ ኦይሉን ትንሽ ጨምራለሁ። የምትፈልጉትን ነገር ማብዛት ማሳነስ ይቻላል። ጨው ሲያንሰው በጣም አይጣፍጥም። ቁንዶ በርበሬ እንጨምራለን። ጨው እንጨምራለን። በኋላም እየቀመስን በአንድ ጊዜ ከመጨመር ውሃውን መቅመስ ይቻላል። አሁን ከበጠበጥ ነው በኋላ ማለት ነው። ከዛ እዚህ ጋር ውሃ አለኝ፣ እንበጠብጠዋለን። አሁን እዚህ ጋር እንግዲህ በጣም ሽሮን ካቀጠን ነው አንድ ብዙ መፈርፈር ሊኖርብን ነው ማለት ነው። ብዙ ላይ ያስፈልገን ደግሞ ይችላል። አንድ እሱ ነው። ሁለት ደግሞ በጣም ከቀጠነ ላይጣፍጥ ይችላል እና በጣም ባናቀጥነው ጥሩ ነው ማለት ነው። እንደዚህ እንበጠብጠዋለን። በደንብ የጓጎለ እንዳይኖረው አድርገን ማለት ነው። በቀዝቃዛ ውሃ ነው መሆን ያለበት። የሚጣፍጠው ሲበላ ቅዝቅዝ ባለ ውሃ ነው። ስለዚህ ብዙ አይጓጉልም። ቀዝቃዛ ውሃ ስለሆነም አይጓጉልም ሽሮ። ይሄንን ምግብ ተመግባችሁ የማታውቁ ሰዎች ሽሮ እሳት ሳይነካው እንዴት ይጣፍጣል ምናምን ብላችሁ ልታስቡ ትችላላችሁ። ግን በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። አጉል ካልበሰለ እሳት ነክቶት ሽሮ ይሄኛው የተሻለ ይጣፍጣል። በኋላ ስለምንቀላቅልባት እቺን ሳህኗ ላይ እናደርጋለን። ቲማቲማችንን እንደፈለግን አይነት መቆራረጥ እንችላለን። ግን ሽሮ ጋር እንጀራው ጋር ስንበላው የሚመች ቢሆን ጥሩ ነው። ይሄ ካልፈለጋችሁ ይሄን ፍሬውን ማውጣት እንደዚህ ትችላላችሁ ማለት ነው። እንደዚህ እኔ እንደዛ ሲሆን ደስ ስለሚለኝ ነው። እና ይሄን በፈለጋችሁት ሳይዝ ግን ለመብላት እንደሚመች አድርጎ እዩት። አሁን ያው እንደዚህ ከትፌዋለሁ እንደምታዩት። ሽሮአችንን እዚህ ጋር እናመጣለን። ከዛ እንጨምራለን። የምትፈልጉትን ማብዛት ማሳነስ እንችላለን ማለት ነው። ለምሳሌ ሽንኩርቱን መቀነስ ከፈለጋችሁ እኔ አንዱ ሽንኩርት አነስ ያለ ሽንኩርት ድፍኑን ነው ያደረኩት፣ ግን ያጣፍጠዋል። እንደዚህ እናደርጋለን። ይሁት
አሁን የሚቀረን ምንድነው? ሎሚ። አሁን ሎሚ ደግሞ እንጨምራለን። ቲማቲም ስላለን ትኩስ እንጀራ ያው መሆን የለበትም። ቀዝቀዝ ያለ እንጀራ ማለት ነው። እንደዚህ በእጃችንም መቁረጥ እንችላለን። እንደዚህ እንደምትፈልጉት ያው እና በጣም አናደርቀውም። የምንሰራውም አሁን እኔ የሰራሁት ልክ ምሳ ልንበላ አቀራርቤ ነው። በቃ ሌላው ምግብ አቀራርቤ ልንበላ ስንል 1-2 ደቂቃ ራስ እንዲል አዩት። አሁን ለእናንተ ላሳያችሁ ሳህን ላይ እስኪ ይቀመስ ከቲማቲሙም ከቃሪያውም የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰርታችሁ ሞክሩት። በጣም ቆንጆ ነው። መልካም ጊዜ። ቻው።